እንዴት ናችሁ? የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በዛሬ ቪዲዮአችን የምናየው ጡት ላይ በሴቶች ጡት ላይ ውሃ ዘልባጭ ሲኖር ምን እናደርግ በሚል ነው። ዙሮ ዙሮ ግን አጠቃላይ የጡት ላይ እባጭ ሲኖር ምልክቱ ምንድነው? ምክንያቱ ምንድነው? መፍትሄዎቹ መከላከያዎቹ ምንድን በስፋት የምናይ ነው የሚሆነው። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን ላይክ አድርጋችሁ ጀምሩት፣ ትወዱታላችሁ። ውድ አድማጮች፣ የተለያየ ከጤና ጋር የተያዙ ቪዲዮዎች ከአሁን በፊት ወደ እናንተ ማድረሳችን ይታወቃል። ስለዚህ በጡትም ዙሪያ ኢንፌክሽን፣ የጡት ኢንፌክሽን በተመለከተ ወይም ማስታይትስ የሚባለውን ወደ እናንተ አድርሰን በጣም ብዛት ያሉ ሰዎች ተመልክቶታል። ያን የማይቻላችሁ ወይም ሌሎች ቪዲዮዎች ከስር ሊንኩ ስለምናስቀምጥ መመልከት ትችላላችሁ። ወይም ቻናላችን ጋር ገብታችሁ ቪዲዮስ ፕሌይሊስት የሚሉት ጋር ብዛት ያላቸው ከጤና ጋር የተያዙ ቪዲዮዎች ይኖራሉ። ማየትም ሸር ማድረግ ትችላላችሁ። እንዲሁም በምንለቅበት ጊዜ ኖቲፋይ እንዲያደርጋችሁ ፈጥኖ ወደ እናንተ እንዲመጣ ካስፈለገ የኖቲፊኬሽን ደወሏን መጫን ይኖርብናል ማለት ነው። ውድ አድማጮች አንዳንድ ችግሮች ካሉ ኮሜንት ላይ ጻፉልን። እንዲሁም እንሰራላችሁ የምትፈልጓቸው ነገሮች ካሉ ጻፉልን፣ እንሰራለን ማለት ነው። በዚህ በጡት ኢንፌክሽን ወይም ማስታይተስ ዙሪያ በጣም ብዙ ጥያቄዎች ተጽፎ ነበር ኮሜንት እና በዛ መሰረት ነው ይሄን አሁን ለምሳሌ ጡት ላይ ውሃ የቋጠረ እብጠት ሲኖር ምን እናደርግ የሚል ጥያቄዎች ነበሩ። ለዛ ነው ወደዚህ የመጣ ነው። ሰው እንደዛ ማድረግ ትችላላችሁ። ሰው ዛሬ ላይ ጡት ላይ ውሃ ዘልባጭ ምን ማለት ነው የሚለውን በምናይበት ጊዜ ውሃ ሲቋጥር ማለት ነው፣ እባጩ ወይም እብጠት ማለት ነው። እብጠቱ ጡት ላይ ያለው እብጠት በውስጡ ውሃ ሲቋጥር ማለት ነው፣ የጡት እባጭ ማለት ነው። ብዙ ጊዜ እንደውም ሳት ሰው ሳት ሲበላው ልክ ውሃ እብጠቱ ውሃ እንደሚቋጥር ሁሉ ሲኖር ማለት ነው። ሴቶች ጡት ላይ በተለይ ማለት ነው። ይህ እባጭ በውስጡ ውሃ የቋጠረ ሲሆን አብዛኛው ጊዜ ካንሰርን የማስከትል ነው። ብዙ ጊዜ አንዳንድ ጡት ላይ የሚታዩ ችግሮች ለጡት ካንሰር የሚያጋልጡ ናቸው። ይህኛው ግን ጡት ካንሰር የማጋለጥ እድሉ ዝቅተኛ ነው። ጡት ላይ የተለየ ነገር ካያችሁ ምርመራ ማካሄድ ጥሩ ነው። ሰው እባጩ አንድ ወይም ከአንድ በላይ ሊሆን ይችላል። በአንድ ጡት ላይ አንድ ሊሆን ይችላል ወይም ሁለት ሊሆን ይችላል፣ ወይም ከአንደኛው ጡት አንድ ከሌላኛው ጡት አንድ ሊሆን ይችላል ማለት ነው። በማንኛውም እድሜ የሚያጋጥም ቢሆንም ብዙ ጊዜ ከ50 ዓመት በታች ያሉ ሴቶች ላይ ይስተዋላል። የትኛውም እድሜ ክልል በሴቶች ላይ ሊከሰት ይችላል፣ ግን ብዙ ጊዜ ከ50 ዓመት በታች ያሉ ሰዎችን ያጠቃል። ምክንያቱም ሆርሞን አፌክት ያደርገዋል። ይሄ በየወሩ የሚኖር የሴት ልጅ ሆርሞን ለውጥ ያም አፌክት ስለሚያደርገው ብዙ ጊዜ በመውለድ ላይ ያሉ ሴቶችን ሊያጠቃ ይችላል ማለት ነው። በተጨማሪም ይህ ውሃ ዘል እባጭ በአንዱ ወይም በሁለቱ ጡት ላይ ሊፈጠር ይችላል። ውሃ ዘል እባጭ ህመም ያለውና የማይመች ካልሆነ በስተቀር ሕክምና ሊያስፈልገው ይችላል። እንደዚያ ከሆነ ፈሳሹን ከጡት ውስጥ ማስወጣት ምልክቶችን ሊያቃል ይችላል ነው። አሁን ምንድን ነው? በጣም ህመም ከሌለው በጣም ዲስኮንፎርት ካላደረገን ልንተው እንችላለን ማለት ነው። ምክንያቱም ያ ውሃ የቋጠረውን ነገር በስሪንጅ ተመዞ ስለሚወጣ ከዛ ማይብስብን ከሆነ እንተዋለን ማለት ነው። ግን ምርመራ ማካሄዱ ግን ጥሩ ነው። መለየቱ ራሱ ለምሳሌ ማይክሮሲስት አለ ሲስት ማለት ነው። ስለዚህ ማይክሮሲስት አለ በአይን ማይታዩ፣ ማክሮሲስት አለ በአይን የሚታይ እና በአይን የሚታይ ከሆነ ነው አሁን እያወራን ያለ ነው። የሚታዩ ምልክቶች ይሄ አይነት በሽታ ሲኖረን የሚታዩ ምልክቶች ምንድን ናቸው? ከጡት የሚወጣ ፈሳሽ መኖር፣ ውሃ መሰል ፈሳሽ ወይም ቢጫ ወይም ጥቁር ቡኒ መሰል ፈሳሽ ሊወጣ ይችላል። እባጩ ያለበት ቦታ ላይ ወፈር ያለ ስንነካው ወፈር ያለ የማለት ባህሪ ይኖራል፣ ወይም ስንነካው ህመም የመሰማት ባህሪ ይኖራል። ከወር አበባ በፊት የጡት እብጠት መጠን እና የጡት ህመም መጨመር፣ ልክ መጠን ወር አበባ ሴቷ የወር አበባ አካባቢ ሲደርስ
አንደኛ ህመሙ ይጨምራል፣ ሁለተኛ የእብጠቱ መጠን እየጨመረ ይመጣል ማለት ነው። የእብጠቱ መጠን እየጨመረ ይመጣል ልክ ፔሪዶ አካባቢ ሲደርስ ማለት ነው። በተመሳሳይ እንዳበቃም አካባቢ እንዳበቃም የፔሪዱ ሰዓት እንዳበቃም ከወር አበባ በኋላ የጡት እብጠቱ መጠን ይቀንሳል፣ ህመሙም ትንሽ ሊቀንስላት ይችላል ማለት ነው። ይህን መከታተል ነው። ለስለስ ያለ ክብ እባጭ መታየት ነው አንዱ። መንስኤው ምንድን ነው? የዚህ የሲስት ለምንጠራው ወይም ደግሞ የጡት ላይ ውሃ ዘልባጭ መንስኤው ወይም ኮዝ ምክንያቱ ምንድን ነው የሚለውን ስናይ፣ በነገራችን ላይ እዚህ ጋር ነው ያለ እንትኑ አጠቃላይ ስለዚህ ሲስቱ ወይም እባጩ ውሃ ዘልባጩ ምንነት አይተናል። መንስኤዎች ኢትዮሎጂውን አየን፣ ምልክቶችንም አየን ማለት ነው። ምልክቶች ወይም ክሊኒካል ማኒፌስቴሽን ወይም ሳይን ሲምፕተም አይተናል። አሁን ደግሞ መንስኤዎቹን ወይም ኢትዮሎጂ ወይም ኮዝ ስለምንጠራቸውን ስናይ መንስኤው ምንድን ነው? ትክክለኛ መንስኤው ብዙ ጊዜ አይታወቅም። ይሄ ነው ብሎ መወሰን ይከብዳል። ግን አብዛኞቹ ጥናቶች እንደሚናገሩት ከሆነ የወርሃዊ የሆርሞን ለውጥ አንድ ምክንያት እንደሚሆን ይነገራል። ያ ማለት አንድ ሴት በየወሩ ሜንስትሬሽኗ ወይም ፔሪዶ በሚቀርብበት ጊዜ የሆርሞን ቼንጅ ይኖራል። ኢስትሮጂን ኤንድ ፕሮጀስትሮን የሚባሉ ሆርሞኖች አሉ። እነዚህ ሆርሞኖች መጠናቸው ከፍ ዝቅ የማለት እና ቼንጅ የሚያሳዩ አሉ። በአጭሩ ሜንስትሬሽን ሊመጣ ሲል የእነዚህ ሆርሞኖች ቼንጅ ይኖራል። በእነዚህ ሆርሞን ቼንጅ ምክንያት የሚመጣ ነው ምክንያቱ። ስለዚህ የወርሃዊ ወይም መንዝሊ ሆርሞናል ቼንጆች እንደ ምክንያት ይነገራል። በዚህ ምክንያት ጡት ላይ የሚገኙ ጡቶች ላይ ውሃ ይጠራቀማል። ይህም በሁለት ይከፈላል ማለት ነው። ያው ታይፖቹ የዚህ ሲስቱ ማይክሮ ሲስት አለ። ማይክሮ ማለት በጣም ስሞል በአይን የማይታዩ ማለት ነው። ማይክሮ ማክሮ ኤምኤ ከሆነ ደግሞ በጣም ትልቅ በአይን የሚታይ ማለት ነው። ስለዚህ ማይክሮ ሲስት የምንላቸው ማይክሮቹ ኤምአይ አነስተኛ ናቸው። ሊታዩ የሚችሉት ሌላ መሳሪያ በመጠቀም እንደ ማሞግራፊ አልትራሳውንድ ወይም የመሳሰሉ በመጠቀም ሊታዩ የሚችሉ እንጂ በአይናችን አናያቸውም። ግን ማክሮሲስት የምንላቸውን ግን በአይናችን እናያቸዋለን። እስከ 5 ሴንቲሜትር ድረስ ሊደርሱ ይችላሉ። በመጠኑ ከፍ ያለ ስለሆነ እናየዋለን። ስለዚህ ብዙ ጊዜ የሚያሳስበን በአይናችን የሚታየው ነው የሚያሳስበን። ግን ህመሙ እያለ ግን በአይን የማይታዩ ከሆኑ ምርመራ ማካሄድ ያስፈልጋል። ለዛ ነው ቀደም ሲል ማንኛውም ለየት ያለ ነገር ጡታችን ላይ ካየን መመርመር ያስፈልጋል ያልኩት ለዛ ነው። ምክንያቱም ታይተን ግን ኖርማል ከሆነ ዌያር ኦኬ ጥሩ፣ ችግር ካለ ደግሞ ቅድመ መከላከያ እናደርጋለን ወደ ችግር ሳይፈጠር ማለት ነው። ሶ ሁለት አይነቶች ላይ ነው የሚታዩትን ነው አሳስበው። ብዙ ጊዜ ሰው አሳስበውት የሚያሳስበው ወይ ወደ ህክምና የሚሄደው የሚታዩት ሲኖሩ ነው። እና ምን እናደርግ አሁን የሚታዩት ሲያጋጠማችሁ፣ ይሄ ውሃ የቋጠረ ከጡታችሁ ከአንዱ ላይም ሊወጣ ይችላል፣ ከሁለቱም ላይም ሊወጣ ይችላል። ሁለት እባጭ ከአንድ ጡትም ሊወጣ ይችላል። እንደዚህ አይነት ሲኖር ምንድን ነው የምናደርግ ሲባል፣ አንደኛው ጡትን የሚደግፍ ማሳጃዎች ማድረግ ወይም የጡት ማሳጃ ማድረግ። ምክንያቱም ጡቱ እንደ ወደታች ወይት ስለሚኖረው ህመሙ እንዲሰማ ሊያደርግ ይችላል። የጡት ማሳጃ ግን ድግፍ አድርጎ ስለሚይዘው ጥሩ ነው፣ እንደ ህመሙን ይቀንሰዋል። ሁለተኛ ህመም ሲኖር ሙቅ ውሃ መያዝ ወይም በረዶ መያዝ፣ ውሃ ቀዝቃዛ ውሃ በጨርቅ ንጹህ ጨርቅ ወይም በጋውዝ ነክረን ህመሙ የሚሰማን አካባቢ ላይ ደግፎ መያዝ ማለት ነው። ወደ ያስተሆነ ቡና ምናምን በጣም የምናበዛ ከሆነ መቀነስ፣ ቡና መጠጣት ልምድ መቀነስ ያስፈልጋል። እንደ በጣም ህመም የሚያስቸግረን ከሆነ አንቲፔኖቹን የህመም ማስታገሻዎቹን መውሰድ ያስፈልጋል ማለት ነው። እነዚህን አድርገን የማይሻሉን ከሆነ ግን ህክምናው ምንድን ነው? በመጠነኛው አነስተኛ የሆኑና አሁን ይህን ሁሉ ቤት ላይ ያሉ አድርገን ከተሻለን ከጠፉ ጥሩ፣ ካልጠፉ እና ህመሙ እየጨመረ የሚመጣ ከሆነ ለውጥ ከሌለው እንደገና እናንተን ካሳሰባችሁ ወደ ህክምና መሄድ ያስፈልጋል። ስለዚህ መጠናቸው አነስተኛ የሆኑና ህመም ምልክት ያላሳዩ ህክምና ላስፈልጋቸው ይችላል። ምናልባት ከጊዜ አኳያ በራሳቸው ምክንያት ሊጠፉ ይችላሉ እነዛ ማለት ነው። ስለዚህ ህመሙ በጣም ዲስኮምፎርት ካላደረገን
ሲጀመር በአይን ማይታዩ ህመሙ ኢንጀነር የሚያደርገን ግን ህመም ከሌላቸው በራሳቸው ይጠፋሉ። ስለዚህ ለማይክሮዎቹ ወይም በጣም ትንሽ ለሆኑት ብዙም አስጊ አይደሉም ማለት ነው። ግን በአይን የሚታዩ ወይም ከፍ ያሉ ከሆኑና ህመም ካላቸው ቅድም እንዳልኳችሁ ሁሉንም ሞክራችሁ ወይም የሆነ ካሳሰባችሁ ወደ ህክምና መሄድ ያስፈልጋል። የሆርሞን ህክምና ሊኖረን ይችላል። የሆርሞን ህክምና ሊያደርጉልን ይችላሉ። የምንሄድባቸው ሐኪሞች ይህን ሁሉ ነገሮች ሊያደርጉልን ይችላሉ። ምናልባት ሲስቱን ውሃ የቋጠረውን በሲሪንጅ መጠው በሲሪንጅ ስበው ሊያወጡት ይችላሉ። ምንም እንደ አስፈላጊነቱ እስከ ቀዶ ህክምናም ሊደርስ ይችላል ማለት ነው። ስለዚህ እነዚህ ነው የሚሆኑት ማለት ነው። ከጠፉላችሁ በቤት ለቤት ህክምናው ባየነው ምክንያት ከጠፉ ዘሶቴ ካልሆነ በዚህ መንገድ ሌት ይደረጋል። ግን እንደ ጀኔራል አሁን አንዳንድ የካንሰር የተለያዩ ነገሮች በሽታዎች እየተስፋፉ ስለሆነ አንዲት ሴት በየአመቱ ቸክ ብትደረግ ምንም ችግር የለባትም፣ ግን ቸክ ብትደረግ ጥሩ ነው። እንዲሁ ምንም ችግር ሳይኖር ቸክ ብትደረግ ዛሶኬ። ግን ደግሞ የሚያጠራጥሩ ላይ ለምሳሌ ከወትሮ የተለየ ነገር ጠጣር የሆነ ወይም ለስላሳ ባጮች ከታዩ ወይም ለየት ያለ በቃ ሰላም የሚነሳ ነገር ጡቷ ላይ ካለ መታየቱ አይከፋም። ኢቨን በቀላሉ በአንቲባዮቲክ ውጠን የሚሻለን እንኳን ቢሆን መመርመሩ ጥሩ ነው ማለት ነው። ነገሮቹ ሳይባባሱ በሽታው ሳይኖረን መዳን እንችላለን ማለት ነው። ስለዚህ ውድ አድማጮች የዛሬው ርዕሳችን ይሄን ይመስላል። ጥያቄ ካላችሁ ጻፉልን እንመልሳለን። ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ አባል ሁኑ። እንዲሁም ያላያችኋቸው ቪዲዮዎች ካለ ከስር ሊንኩ አለላችሁ። ብዙ ስር ቪዲዮዎችን አስቀምጠናል። ከጤና ጋር የተያያዙ ከጡት ጋር የሴቶች ጋር ችግሮች የተያያዙ ነገሮችም አሉ። እዩዋቸው ወይም ውስጥ ገብታችሁ ቪዲዮስ የሚለው ከቻናላችን ጋር ወይም ፕሌይሊስት በጣም ብዙ ቪዲዮዎች አሉ በጤና ዙሪያ የተሰሩ ያላያችኋቸው ማየት ወይም የሚመለከታቸው ማየት ወይም ማየት ለሚፈልግ ጓደኞቻችሁ ሸር አድርጓቸው። እንዲሁም በምንለቅበት ጊዜ መረጃ ቶሎ ቶሎ እንዲደርሳችሁ የኖቲፊኬሽን ደውል ወደና መረጃ በምንለቅበት ጊዜ ቶሎ ኖቲፋይ እንዲያደርጋችሁ የኖቲፊኬሽን ደውል መጫን ይኖርባችኋል። ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንመጣ ሰላም ቆዩ።